የታርት የኪቹ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ፕሮግራም አምስት በጣም ቀላል የሆኑ የኦንላይን ስራዎች ነው እና እነዚህ ሁሉም አምስቱ ምንም አይነት ልምድ ማይጠይቁ ናቸውና እና በጣም ቀላል ናቸው። ሶ እነዚህን የኦንላይን ቢዝነሶች እንዴት መስራት እንደምትችሉ እና ለምን እንደመረጥኳቸው አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ሶ እነዚህ አምስት የኦንላይን ቢዝነሶች ምንም አይነት ኤክስፒሪንስ ማይጠይቁ ናቸው። ማንም ሰው ሊሰራቸው የሚችሉ ናቸው እና ለምንድን ነው የመረጥኳቸው? አንደኛ በጣም ቀላል ናቸው፣ ማንም ሰው ሊሰራቸው የሚችላቸው የስራ አይነቶች ናቸው። ሁለተኛ በጣም ተፈላጊ ናቸው፣ ማለት ብዙ ሰው የሚጠቀማቸው ሰርቪሶች ናቸው። ሁለተኛ ሶስተኛ ደግሞ በጣም ሌስ የሆነ ኮምፒቲሽን ያላቸው ናቸው ማለት ነው። ሶ ለነዚህ በነዚህ በሶስት ምክንያቶች መሰረት እነዚህን አምስቱን የኦንላይን ቢዝነሶች አዘጋጅቼላችኋለሁ። አንድ በአንድ አሳያችኋለሁ። ማሳያችሁ ጀስት ቢዝነሶቹን ብቻ ሳይሆን እንዴት ልሰሯቸው እንደምትችሉ አሳያችኋለሁ ማለት ነው። ሶ ወደ መጀመሪያው ስንሄድ ዌብሳይት ቴስቲንግ ነው እና እነዚህን ስራዎች የት ነው የምታገኟቸው? ፋይቨር ላይ ስክሪን ላይ የምታዩት ፋይቨር ነው። እዚህ ፋይቨር ላይ ገብታችሁ ሳይን አፕ በማድረግ እዚህ ላይ ነው ስራዎች ሊመጡላችሁ የሚችሉት ወይም ሰዎች ሊቀጥሯችሁ የሚችሉት ማለት ነው። ሶ ከቤታችሁ ሆናችሁ ኦንላይን ላይ የምትሰሯቸው የቢዝነስ አይነቶች ናቸው። ሶ የመጀመሪያው ዌብሳይት ቴስቲንግ ነው። ያንን ከማሳየቴ በፊት አንድ ነገር ላሳያችሁ። ለምሳሌ ግራፊክስ፣ አሁን ብዙ የስራ አይነቶች አሉ። ለምሳሌ አሁን ግራፊክስ ዲዛይኒንግ ብዬ እዚህ ጋር ሰርች ላድርግ። ግራፊክስ ዲዛይን ለምሳሌ የመጀመሪያው ግራፊክስ ዲዛይን ብለን ሰርች ስናደርግ ስንት ሰው ይመጣል? 22000 ሰርቪስ የሚሰጡ ሰዎች አሉ። ሶ አሁን እናንተ ዛሬ ሳይን አፕ ብታደርጉ ከነዚህ ሰዎች ጋር ከ22000 ሰው ጋር ነው ኮምፒት የምታደርጉት የምትወዳደሩት ማለት ነው። ሶ ምንድነው በጣም ከባድ ነው። የራሳችሁ የሆነ ሲስተም ካል ይዛችሁ ካልመጣችሁ ማለት በጣም ወይ ዋጋችሁን በጣም ማውረድ አለባችሁ ወይም ደግሞ በጣም ኳሊቲ የሆነ ስራ መስራት አለባችሁ ማለት ነው። ግን እንደ ጀማሪ የግድ ዋጋችሁን ማውረድ አለባችሁ ማለት ነው። ሶ ኮምፒት ለማድረግ ከ22000 ሰው ጋር ማለት ነው። ሶ ዋጋችሁን አውርዳችሁ ግራፊክስ ዲዛይኒንግ ነው። ሶ ግራፊክስ ዲዛይኒንግ ደግሞ አንደኛ ልምድ ይጠይቃል። እንዳልኳችሁ ዛሬ ይዣቸው የመጣኋቸው የቢዝነስ አይነቶች ሁሉም ልምድ የማይጠይቁና በጣም ቀላል የሆኑ ናቸው። ሶ ግራፊክስ ዲዛይኒንግ አንደኛ ብዙ ኮምፒቴሽን አለው እንደምታዩት፣ ሁለተኛ ልምድ ይጠይቃል። ማለት ግራፊክስ ዲዛይኒንግ ማወቅ መቻል አለባችሁ ማለት ነው። በዚህ ምክንያት ለምሳሌ ግራፊክስ ዲዛይኒንግ እዚህ ውስጥ አምስቱ ሊስት ውስጥ የለም። ሶ እኔ አሁን ይዣቸው የመጣሁት አንዱ እንዳልኳችሁ ዌብሳይት ቴስቲንግ ነው። አሁን ዌብሳይት ቴስቲንግ ብዬ እዚህ ላስገባ። ዌብሳይት ቴስቲንግ አሁን ዌብሳይት ቴስቲንግ እንደምታዩት እዚህ ጋር 2400 ሰው ነው ዌብሳይት ቴስት የሚያደርጉ ያሉ ማለት ነው። ሶ ዛሬ እናንተ ሳይን አፕ ብታደርጉ ከ2400 ሰዎች ጋር ነው ኮምፒት የምታደርጉ። ሰው ይሄ የስራ ቶሎ የማግኘት እድላችሁን በጣም ከፍተኛ ያደርገዋል። እና ግን የራሳችሁ የሆነ ሲስተም መዘርጋት አለባችሁ። ላይክ በዋጋ ሊሆን ይችላል። ቤዚክሊ በዋጋ ነው ማድረግ ያለባችሁ፣ ዋጋችሁን ማውረድ አለባችሁ። እንደምታዩት ከ5 ዶላር ጀምሮ ነው ያለው። አሁን እዚህ ጋ አሁን ከፍተኛ እዚህ ጋ የሚታየኝ አሁን ይሄ ሰው 4.9 ነው እንትኑ ሬቲንጉ፣ እና 594 ሰው ሬት አድርጎታል። ዋጋው እንደምታዩት በ10 ዶላር ነው የሚሰራው ማለት ነው። ሶ ቤዚክሊ ይሄ ስራ ምንድን ነው? ዌብሳይታቸውን ይልኩላችሁ እና ዌብሳይቱ ያለበትን ችግር እናንተ ትነግሯችኋላችሁ ማለት ነው። ቴስት የምታደርጉት ማለት
እያንዳንዱ ዌብሳይት ውስጥ እያንዳንዱ ሊንክ ለምሳሌ የገባችሁ ታያላችሁ ማይሰራ ሊንክ ሊኖር ይችላል ከዛ ውስጥ ለምሳሌ ዩዘር ፍሬንድሊ ላይሆን ይችላል ላይክ ለመጠቀም ቀላል ላይሆን ይችላል ውስብስብ ከሆነ እሱንም ተነግሯችኋላችሁ ሌላው ደግሞ አንድሮይድ እና ለምሳሌ ስልካችሁ ኮምፒውተር ላይ ሰርቶ ስልካችሁ ላይ በደንብ ላይ ሰራ ይችላል ወይም ደግሞ አንድሮይድ ላይ ሰርቶ አይፎን ላይ ላይ ሰራ ይችላል እንደዚህ just test ታደርጉና ተናግሯችኋላችሁ ማለት ነው honestly so ምንም ይሄ ልምድ አይጠይቅም just ዌብሳይቱን ዝም ብሎ የተለያየ ሊንኮች ውስጥ እየገቡ ማየትና honestly ሆነ ዝም ብሎ ሪቪው መጻፍ ማለት ነው so በጣም ቀላል ስራ ነው ምንም ልምድ አይጠይቅም so ይሄን ይመስላል አንድ የመጀመሪያው ወደ ሁለተኛው ስንሄድ ማሚን ባክግራውንድ ሪሙቫል ማለት ነው ባክግራውንድ ሪሙቫል አሁን ባክግራውንድ ሪሙቫል አሁን እዚህ ጋር ስታዩት ቅድም 22000 ግራፊክስ ዲዛይኒንግ ያለ ይሄኛው ምን አለ ትሉኝ ትችላላችሁ ነገር ግን ምንድነው ያኛው እንዳልኳችሁ ልምድ የሚጠይቅ ነው ይሄኛው ግን ልምድ አይጠይቅም ማለት የባክግራውንድ ሪሙቭ ማድረግ በጣም ቀላል ነገር ነው እንዴት ሪሙቭ እንደምታደርጉ ላሳያችሁ ነው ለምሳሌ ፒክቸር አንድ ፒክቸር ላምጣ እዚህ ጋር ለምሳሌ ይሄ ፒክቸር አለ ልሰደውና ፍሪ አለ ከዚህ በፊት ፕሮግራም ሰርቼበት ነበር ከረጅም ጊዜ በፊት ማለት ነው ምንድነው ፍሪ የሆነ ባክግራውንድ ሪሙቨር አለ ምንድነው የሚባለው ቢጂ ሪሙቨር ብላችሁ ሰርች ስታደርጉ ይመጣላችኋል ፍሪ ነው ይሄ የመጀመሪያ ላይ መታየት ማለት ነው እዚህ ጋር ትመጡና ይሄ በነፃ ነው አፕሎድ ኢሜጅ ይላል ለዛ ዲስክቶፕ ፕሌይድ እና የቀደሙ ፒክቸር ይታለ ኦኬ ጀስት ለምን ይሄን አላረገው ኢትስ ኦኬ የቀደሱ ምን ይለበጥም ሶ ይሄን ፒክቸር አሳያችኋለሁ አያችሁት ባክግራውንድ እንዴት ሪሙቭ እንደሚያደርገው just remove አረጋው ከዛ download ትልታላችሁ ማለት ነው ለምሳሌ ይሄ order የተደረጋችሁት ቢሆን ይሄን አስገባችሁት download አድርጋችሁ መላክ ነው download ስትሉት download ያረጋላችኋል ማለት ነው so as simple as that እንደዛ ይሄን ያልቀላል ነው so እንደዚህ አድርጋችሁ ይሄንን free የሆነ background remover ተጠቀማላችሁ ማለት ነው ሊንኩ ይሄ ነው ከዛ ምንድነው እናንተ ግን ኮምፒት ለማድረግ አሁን እዚህ ጋር እንደምታዩአቸው ባክግራውንድ ሪሙቭ የሚያደርጉት ማለት ነው አሁን ለምሳሌ ከፍተኛ አሁን ይሄኛው እዚህ ጋር $5 ነው ሪሙቭ የሚያደርገው 965 ሰዎች ሬት አድርገውታል በነገራችን ላይ 965 ሰዎች ብቻ ናቸው የሰራላቸው ማለት አይደለም ሪቪው የሚያረጋለ ማያረጋለ ግን ሪቪው ያረጉ ሰዎች 965 ሰዎች ናቸው ማለት ነው ሶ የዚህ ሰው የሰርቪስ ገብተን ብናይ ዋጋ አለው ቤዚክ አለው ስታንዳርድ እና ፕሪሚየም አለው ሶ አሁን ይሄ ቤዚኩ ነው $5 ስታንዳርድ አለው ፕሪሚየሙ ስታንዳርዱ እንደምትይት $25 ነው የሚያስከፍለው ፕሪሚየሙ ደግሞ $50 ነው የሚያስከፍለው ሰው ቤዚኩ ምንድነው እንትን የሚለው 10 ፎቶ ነው እዚህ ጋር እንደምታዩት 10 ፎቶ ነው ሪሙቭ የሚያደርገው ማለት ነው ባክግራውንድ ሪሙቭ የሚያደርገው ለ10 ፎቶ ነው $5 የሚያስከፍለው ስታንዳርዱ ደግሞ ለ50 ነው $25 የሚያስከፍለው ሶ እነዚህን ሰዎች እናንተ በራሳችሁ መንገድ ዋጋ ዝቅ በማድረግ እንትን ማለት ትችላላችሁ ማለት ነው ዋንስ ሪቪዋችሁ ሃይ እስኪሆንላችሁ ድረስ እንትን ትላላችሁ አሁን እዚህ ጋር እንደምታዩት አራት ሰው ኦሬዲ ገና ያዘዘዋል ኢማጂን አራት ሰው ላይክ ወረፋ እየጠበቀ ነው እንደማለት ነው ሶ
በጣም ተፈላጊ እንትን ነው እንደ አሁን ለምሳሌ ባክግራውንድ ሪሙቨሩ እንዳያችሁት ፍሪ ነው አይደል እናንተ በፍሪ እየተጠቀማችሁ ስኮነ ድረስ እና ምንም አድካሚ ስካሎነ ድረስ ድራግ ኤንድ ድሮፕ ነው እንዳያችሁት ስኮነ ድረስ ላይክ 10ሩን 10 ነው አለ ሲያለው እናንተ 15ቱን በ$5 ብታደርጉ ዳዝም ንጎዳችሁ ነገር የለም ነው ሶ ይሄ ቀላሉ ስራ ያልኩት ሁለተኛው ይሄ ነው ሶስተኛው ምንድነው ሲቪ ወይም ደግሞ ሬዚሜ ራይቲንግ ነው ላሳያችሁ ሬዚሜ ራይቲንግ ሲቪ ማዘጋጀት ማለት ነው ለሰው አሁን እንደምታዩት 14000 ሰው ነው ኪው ላይ ያለው ማለት ነው 14000 ማን ነው 14000 ሰው ነው ያለው የሚሰራ ሰው ያለው ማለት ነው ሶ ብዙ ኮምፒቲሽን የሌለው ስራ ነው ነገር ግን እንደምታዩት የሚያስከፍሉትን ብር እንደምታዩት በጣም ትልልቅ ብር ነው አሁን ይሄ ለምሳሌ 1000 ሰው ሪቪው ያደረገው ሰው ነው ይሄው በ85 ብር ነው የሚሰራው ኦኬ አሁን ገብተን ነው አሁን እሱ ራሱ እንዳልኳችሁ ቤዚክ አለው ስታንዳርድ እና ፕሪሚየም አለው ይሄ የቤዚኩ 85 ብር ነው የስታንዳርድ የሚባለው ደግሞ 175 ብር ነው ፕሪሚየሙ 180 ብር ነው ዶላር ነው እንግዲህ ብር ብር ምለው ያው እና ለምሳሌ ዲፈረንሱ ምንድነው ይሄኛ በ5 ቀን ነው የሚደርሰው እና እነዚህ እንትኖችን ያጋጥታል ማለት ነው ያለው ይሄኛው ደግሞ ሁሉም አለው እና ይሄ ስራ እንዴት እንደሚሰራ ላሳያችሁ በጣም ቀላል ነው ምንድነው የሚሆነው ሰው ኦርደር ሲያደርጋችሁ ኦሬዲ ኢንፎርሜሽናቸውን ይልኩላችኋል እናንተ እንዴት ነው የምትሰሩት ካንቫ ላይ ትገቡና Canva free ነው የተወሰኑ paid የሆኑ ይሄ crown ምልክት ያላቸው paid የሆነ like የሚከፍል በsubscribe ያደረገ ሰው ነው የሚጠቀመው ይሄ crown ምልክት ያለባቸው ሰው ምን ማለት ነው ላሳያችሁ CV template ልበለው simple cv template free ያለው እናንተ ከዚህ ውስጥ ፍሪውን ትመርጡና ደስ ያላችሁን by the way ካታጎሪ ያለው የዛ አሁን ኦርደር የሚያረጋችሁ ሰው የሚሰራው ስራ በዚህ እንትን ትላላችሁ ነው social media ነው ወይ business ነው ወይ business ከሆነ የተለያየ እንትን ነው የተለያየ ካታጎሪ ያለው ማለት ነው so በዚህ ፊልተር ታደርጋላችሁ ማለት ነው ቶሎ እንትን ለማለት ሶ ከዚህ ውስጥ ብቻ የመረጣችሁትን ለምሳሌ ይሄኛውን ቢሆን ይሄ እዚህ ጋር ትመጣላችሁ ከዛ ክሊክ ታደርጉትና ኤዲት ማድረግ ነው ይኸው አሁን ለምሳሌ የሰውዬ የላከላችሁ ሰውዬ ፎቶ ማስገባት የሚፈልገውን ፎቶ እዚህ ጋር ታስገባላችሁ ስሙን ምናምን ነው ኤዲት የምታደርጉት ቤዚክ እንዲና በቃ ቴምፕሌቱን እዚህ ጋር እንዳለ አለላችሁ ስልክ ቁጥሩ እዚህ ጋር ታስገባላችሁ ዙም ላርግላችሁና ሞር ዲታይ ኤዲት ማድረግ ነው ኢሜል ምናምን እዚህ ጋር እንትን ትላላችሁ እና በጣም የፕሮፌሽናል የሆነ ሬዚሜ ነው ማለት ነው እና ይሄንን ሴቭ አርጋችሁ እንትን ማለት ነው ላይክ ትርጉለታላችሁ ማለት ነው እና ሲቪ ማዘጋጀቱ በዚህ ይሄን ያህል በጣም ቀላል ነው ግን እንዳያችሁት በጣም ከፍተኛ የሆነ ገንዘብ ነው ሜክ የምታረጉበት ከፍተኛ እንዳያችሁ $85 ምናምን ፕሪሚየም እስከ 180 እንትን ይላል ሶ ይሄ ሰው የራሱ እንደምታዩት 24 ሰው ኦሬዲ ወረፋ እየጠበቀ ያለ አለ ዩሲ እና በጣም አሪፍ ስራ ነው ይሄ ራሱ ማለት ነው ሶ ሌላው ምንድነው ወደ አራተኛው ስንሄድ ሞካፕ ሰርቪስ ነው ሞካፕ ከዚህ ፊት ለሞካፕ ሰርቼላችኋለሁ የሰራሁት ቪዲዮ አለ ሞካፕ እዚህ ጋር ልምጣና አይ ዶንት ኖው የምትከታተሉኝ ላይክ የፕሮግራም ተከታታዮች ታውቁታላችሁ የሰራሁትን ማለት ነው ለምሳሌ 3D ሞካፕ
3D تيشيرت موكاب لمثالي كزي في تسرات فيديو على تزيلاچو كونا ويم دمو يالاياچو جبتاچوت ايوت يان فيديو انديت انديميسرى هينن ازا لاي بدن انتن بيو الله مالنا سو موكاب ايهن موكاب مسراتاون 10 دولار نو مياسكفلو بنغراچن لاي 4300 سو نو ايهن بزنس ميسرى يالو مالتنو ازي لاي ازي غا اندمتايوت 4300 سو نونا كومبيتيشنو بتام زكتهنيا نو ነገር ግን ምንም ላይክ እንትን አይጠይቅም ስራው ማለት ነው ሞካፕ ለማሳየት ያህል ኢቭን ካንቫ ላይ ይኖራል 3D ሰርች አላቀም ካንቫ ላይ እኔ የምሰራበት ሌላ ዌብሳይት ነው ያ የምሰራበት ዌብሳይት ሄዳችሁ ያኛው ቪዲዮ ማየት ይኖርባችኋል ላለመደጋገም ማለት ነው 3D3D mockup design I don't think zila yalla kelella zahid allo ya zila yalla imesleñi yella so ya anten min ibalal playseat ibalal www.playseat.net no ይሄ ዌብሳይት ራሱ ልክ እንደ ካንቫ ሆኖ በጣም ብዙ ሞካፖች ታገኙበታል። እዚህ ጋር ተመጡና ካታጎሪ ሞካፕ ካታጎሪ ያ ፓራል ትላላችሁ። ፓራል 3D ሞካፕ ትጋባላችሁ ማለት ነው። ሶ እዚህ ጋር እንደምታዩት እንዳለ እነዚህ 3D ሞካፖች ናቸው። እዛ ቀደም እዛ ላይ ያያችሁት አይነት ማለት ነው እዛ ካንቫ ላይ ማለት ነው ማኑ ፋይቨር ላይ ይሄ እንደምታዩት እንደዚህ አይነት ሰራለው ነው የሚለው ማለት ነው ሶ 10 ዶላር አሁን ከፍተኛ እዚህ አካባቢ ያው የሚታይ ከፍተኛ የሚሰራው ሰው እዚህ ጋር 676 ሰው ሪቪው አረገ ነው 5 ስታር ያለ ሰው ሶ አሁን 10 ዶላር ነው የሚሰራው እሱ 10 ዶላር አይ ቲንክ ስንት ፒክቸር ስንት እንደሚሰራ ያውም አንድ ኢሜጅ ነው ዩሲ አንድ ኢሜጅ ነው የሚሰራው አንድ ኢሜጅ 10 ዶላር ማለት በጣም ነው የሚያዋጣው ማለት ድራግ ኤንድ ድሮፕ ነው ምንድነው የነሱ እዚህ ልብሱ ቲሸርቱ ላይ የሚደረገው አሁን ይሄ ዲዛይን የነሱ ከሆነ ዲዛይኑን ይልኩላችኋል እናንተ ድራግ ኤንድ ድሮፕ እዚህ የቀድሞ ዌብሳይት ላይ ትሄዱና አሁን ይሄኛው ይሄ እዚህ ላይ ለምሳሌ ከኤዲት ትሉታላችሁ እዚህ ላይ ለማስገባት ኤዲት ትሉትና ኤዲት ከዛ ዲዛይን ትሉታላችሁ ከዛ አፕሎድ ታረጉታላችሁ ማለት ነው አፕሎድ ስትሉት የእናንተ ያስቀመጣችሁበት ሶርስ ፋይል ጋር ይሄዳል ዲስክቶፕም ከሆነ ሲ ላይም ዲ ሲ ድራይቭ ላይም ወይም ዲ ድራይቭ ላይ ያረጋችሁበት ላይ ብቻ የተላከላችሁን ፒክቸር እዚህ ጋር ያመጣላችኋል ከዛ እዚህ ጋር ቀጥታ ይገባላችኋል ማለት ነው ከዛ አፕሎድ ትሉታላችሁ ከዛ አፕሎድ ስትሉት ቀጥታ ይገባል ማለት ነው እዚህ ጋር ይመጣላችኋል ሶ ዳውንሎድ ታደርጉታላችሁ ጨርሱ ይሄንን ፕሮሰስ ላለመድገም ነው ያኛው ቪዲዮ ከዚህ ፊት የሰራሁት ቪዲዮ 3D ቪዲዮ 3D አድቨርታይዚንግ ምናምን ነገር የሚል ቪዲዮ የሰራሁት አለ እዛ ላይ ገብታችሁ እዩት ማለት ነው ሶ ይሄ በጣም የሚያዋጣና አሪፍ ስራ ነው እንድሰሩት ሪኮማንድ አደርጋለሁ ማለት ነው የመጨረሻው እና አምስተኛው ያዘጋጀውላችሁ ምንድነው ሰብታይትል ነው ሰብታይትል የቪዲዮ ሰብታይትል ማለት ነው ቪዲዮ ሰብታይትልስ 3800 ሰው ብቻ ነው እዚህ ቢዝነስ ላይ ያለው ማለት ነው ሶ ኮምፒቴሽኑ በጣም ዝቅተኛ ነውና ስራ የማግኘት እድላችሁ በጣም ከፍተኛ ነው እና እንደምታዩት
$10 ነው ለምሳሌ ሰው የሚያስከፍለው በጣም አሪፍ ሪቪው ያለው ነው 549 ሷም እዚህ ጋር ያለችው $10 ነው ለምሳሌ ገብተን እንየው ዲስክሪፕሽናቸውን by the way እስከ $40 እንደዚህ ምናምን ያስከፍልም አለ እዚህ ዋጋ እንዳልኳችሁ ነው እንደጀማሪ ማርኬት ውስጥ ብዙ ሪቪውስ እንደስክታገኙ ድረስ ዋጋችሁን የግድ ቀነሳችሁ ነው መግባት ያለባችሁ አለስ የራሳችሁ ሴታፕ ከሌላችሁ በስተቀር ማለት ነው ላይክ ብዙ ሰው የራሳችሁ ሆነ ሰው እንዲያሰራችሁ አድርጋችሁ 5 ስታር እንዲሰጣችሁ ምናምን ነገር ታረጉና በዛ መልኩ መስራት ትችላላችሁ ቶሎ ቢዝነሱን ቶሎ ማርኬቱ ስለመግባት ማለት ነው ምክንያቱም ሬቲንግ የሌለው ሰው እንደጀማሪ ብዙ ሰው እንትን አይለም ደፍሮ ኦርደር አይሰጣችሁም ሰው ይሄ ላይክ መመክራችሁ እንትን ነው so ለምሳሌ የዚህን ልጅ ገብተን እንየው $10 ቻርጅ ያረጋል ምንድነው ምንያው ያንድ ደቂቃ ያው ኢማጂን ላንድ ደቂቃ ቪዲዮ ነው $10 ቻርጅ የሚያረጋው እና በአንድ ቀን ውስጥ አድርሳለሁ ነው የሚለው ስታንዳርዱ ደግሞ አፕ ቱ 2 ደቂቃ ቪዲዮ ሰብታይትል $30 so ይሄን ስራ እንዴት ነው መታስ አሁን ይሄ ቪዲዮን ይልኩላችኋል ቪዲዮ ላይክ ኦዲዮ አለው ማለት ነው ድምጽ አለው ግን ሰብታይትል የለውም ከታች የሚጻፍ ካፕሽን የለውም ማለት ነው so ይሄንን በነጻ እናንተ ምን ላይ መስራት ትችላላችሁ ካፕከት ላይ መስራት ትችላላችሁ እዚህ ካፕከት ላይ ትመጣላችሁ ካፕከት ፍሪ ነው ፍሪ ቨርሽኑ ላይ ትመጡና እዚህ ቪዲዮ ክሬት ኒው ትላለ ሳይን አፕ ታደርጋላችሁ ኦፍ ኮርስ ሳይን አፕ ካረጋችሁ በኋላ ይሄ ነው ሆም ፔጁ ከዛ ክሬት ኒው ትሉታላችሁ ከዛ ቪዲዮ ሳይዙን ትመርጣላችሁ ማለት ነው ስትመርጡ እዚህ ጋር ነው ቪዲዮን አምጣታችሁ እዚህ ጋር ላይክ ልክ አሁንኛን ቪዲዮ አፕሎድ አድርጌ ነው ማለት ነው እዚህ እንትኑ ላይ ሶ እናንተ እዚህ ጋር ትመጡና ካፕሽንስ ላይ ትመጣላችሁ አውቶ ካፕሽን ታረጉታላችሁ ማለት ነው ከዛ ላንጉጅን ትመርጡለታላችሁ ከዛ ጀነሬት ልታላችሁ ማለት ነው በነጻ እዚህ ጋር ትሰራላችሁ ማለት ነው እነሱ እዛ የሚሰሩትን ስራ እናንተ እዚህ ጋር በነጻ ትሰራላችሁ ማለት ነው በካፕከትን በመጠቀም አሁን ባሳያችሁ መሰረት ማለት ነው so በዚህ መሰረት እንግዲህ እንዳያችሁት በስታንዳርድ ለሁለት ደቂቃ $30 ነው ቻርጅ ሰው ያረጋ ያለው ለአምስት ደቂቃ ቪዲዮ $80 ነው ቻርጅ ያረጋ ያለው ነው so ቪዲዮን ተዛጋት አስገብታላችሁ just ይሰራላችኋል ማለት ነው ራሱ ካፕሽኑን ያስገባላችኋል ከዛ ቪዲዮን ኤክስፖርት ታደርጉታላችሁ ሴቭ ማለት ነው ኤክስፖርት አደረጉትና ቀጥታ ለከስተመሩ ትልኩለታላችሁ ማለት ነው so በዚህ መልኩ እነዚህን አምስት በጣም ቀላል የሆኑ ምንም ላይክ ችሎታ የማይጠይቁ አሁን ባሳየዋችሁ መንገድ ልሰሯቸው የምችሉ በጣም ቀላል የሆኑ ስራዎች ናቸው እስኪ የትኛው እንደተመቻችሁ የትኛው እንደወደዳችሁት እስኪ ኮሜንት ባክስ ላይ አስቀምጡልኝ ያላችሁን አስተያየትም ኮሜንት ባክስ ላይ ብታስቀምጡልኝ ደስ ይለኛል ፕሮግራሚንግ ኮደራችሁት ላይክ ማድረጋችሁን አትርሱ እና ይሄንና እንደዚህ አይነት የመሳሰሉ ጠቃሚ ቪዲዮዎችን ማይከፈልጋችሁ ደግሞ ሰብስክራይብ ማድረጋችሁን አትርሱ በሚቀጥለው ፕሮግራም እስከነገናኝ ቸርን ሰንብት ቻው